እንደምን አላችሁ ተመልካቾቼ እንደተለመደው በሌላ ስራ መጥቻለሁ ዛሬ ደግሞ ይዤላችሁ የመጣሁት ካለ እንቁላል የሚሰራ ፓስታ ፍርኖ ነው እንደምትወዱት ተስፋ አደርጋለሁ እንግዲህ አብራችሁን ቆዩ ያው እዚህ ጋር እንደምታዩት የሚያስፈልጉኝን ነገሮች ሁሉ አዘጋጅቻለሁ የፈረንጅ ቃሪያ ቲማቲም ነጭ ሽንኩርት ቀይ ስጋ ቻደር ቺዝ ማካሮኒ የገበታ ቅቤ ዱቄትና ወተት ያስፈልጉኛል እንደ ቤተሰባችሁ መጠን መጨመር መቀነስም ትችላላችሁ እንግዲህ ስራውን አብረን እንመልከት እዚህ ጋር ቲማቲም እየቀቀልኩኝ ከጎኑ ደግሞ ሽንኩርት ማቁላላት ጀምራለሁ ትንሽ ዘይት አድርጌ ሽንኩርቱን እጨምራለሁ የምትፈልጉትን ያህል ዘይት መጨመር ትችላላችሁ ይሄንን እንግዲህ 5 ደቂቃ ጥብስ አድርጋዋለሁ ያው እንግዲህ ተጠብሶ ይሄንን ይመስላል ከዛ በመቀጠል ነጭ ሽንኩርት ጨምራለሁ ከዛ ስጋ የተከተፍኩትን ስጋ ቀይ ስጋ ጨምሬ አብሬ ጥብስ አድርጋዋለሁ ከዛም ደግሞ ያው ስጋውን ሲዝን ለማድረግ የሚያስፈልጉኝ ቅመሞችን ጨምራለሁ ሱም ብላክ ፔፐር ቁንደ በርበሬ ሮዝሜሪ እና ባሲል ጨምራለሁ እንግዲህ 5 ደቂቃ ተጠብሶ ይሄንን ይመስላል አሁን በመቀጠል በርበሬ ጨምራለሁ በርበሬ የምትፈልጉትን ያህል መጨመር ትችላላችሁ እኔ ብዙ የሚያቃጥል ነገር ልጆች ስለማይበሉ ለስለስ እንዲል ነው ትንሽ የጨመርኩት አንድ ሾርባ ማንኪያ የጨመርኩት እንደምታዩት ስጋው በደንብ ሲዝንድ እንደሆነ ያሳያል ተዘቀቀልኩትን ቅድም ቲማቲም በደንብ ፈጭቼ ጨመርኩበት አሁን ይሄንን ትንሽ ጊዜ እንጠብቀዋለን እንግዲህ አሁን በደንብ ተንተክቷል አንድ ማንኪያ ጨው ጨምራለሁ ከዛም ደግሞ ቅድም የከተፍኩትን የፈረንጅ ቃሪያ ጨምራለሁ ብዙ አልቆይም አሁን ወዲያው አጥፍቼ ወደ ነጭ ሶስ መስራት ሄዳለሁ እንግዲህ ነጭ ሶስ ለመስራት የሚያስፈልጉኝ ነገሮች የገበታ ቅቤ ወተትና ዱቄት ነው አሁን ይሄን ትንሽ ማቅለጥ ነበረብኝ አላደረኩም እንግዲህ አሁን ሲቀልጥ ግማሽ ኩባያ ዱቄት ጨምረንና ዱቄቱን ትንሽ እናበስለዋለን ከዛ 2 ኩባያ ወተት ጨምረን እጃችን ሳያርፍ በደንብ አድርገን ማማሰል ይኖርብናል ምክንያቱም እጃችን ካረፈ ይጓጉላል እሱን ደግሞ ሲዝን ለማድረግ ነትሜግና ብላክ ፔፐር ጨምሬ በደንብ አማስላለሁ አሁን እንደምታዩት ሲፈላ ያው ሞፈር ይጀምራል ወፍሩ ቆንጆ ሆኗል እዚህ ጋር ማካሮኒውን መቀቀል ጀምራለሁ ትንሽ ጨውና ዘይት አድርግበታለሁ እና ማካሮኒው የምጠቀመው አንድ ባክስ ማካሮኒ ነው ማካሮኒው ሙሉ ለሙሉ ማብሰል የለብንም አንድ 5 ደቂቃ ብቻ ነው አብስዬ የማወጣው እንግዲህ 5 ደቂቃ አብስዬው አውጥቼዋለሁ ይሄንን ይመስላል አሁን ደግሞ የሰራውትን ሶስ አብሬ ጨምርና በደንብ አደባልቀዋለሁ ይሄንን በደንብ ካደባልኩኝ በኋላ የምጋግረው ትሪ ላይ ግማሹን አደርጋለሁ አሁን እዛ ላይ ነጭ ሶሱን በደንብ ከላይ አድርጌ ቀባዋለሁ ከዛ ደግሞ ቻደር ቺዙን ጨምራለሁ እንግዲህ እናንተ የምትወዱትን ቺዝ መምረጥ ትችላላችሁ ያው እኔ ቻደር ቺዝ ስለምወድ ነው እሱን ያደረኩት እንደዛ ካደረጋችሁ በኋላ የቀራችሁን ፓስታ ድጋሚ ከላይ ታደርጉና የቀረውን ነጭ ሶስና ቺዙን ከላይ እናደርጋለን እንቀባዋለን እንደተለመደው
ከዛ ቺዙን በደንብ ከዳር እስከ ዳር ግጥም አድርጌ ካደረኩኝ በኋላ ማዘሬላ ቺዝ አለኝ እሱን ቆራርጬ እንደረድረዋለሁኝ ራቅ ያደረኩኝ ከዛ እሱን እንደጨረስኩኝ ኦቨን ውስጥ 400 ዲግሪ ለ30 ደቂቃ ያህል ከተውና እንግዲህ አብረን ምን እንደሚመስል እናያለን ይኸውላችሁ እንግዲህ 30 ደቂቃ ቆይቶ ይሄንን ይመስላል ጊዜያችሁን ሰጣችሁኝ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው በሚቀጥለው እስከምንገናኝ በሰላም ቆዩ